ምርጫ ማድረግ በመጀመሪያ ደረጃ ተጠቃሚው ምርጫ አድራጊው ሀገርና ህዝብ ነው። ለዚህም ነው ከፍተኛ የሀገር ሀብት ተበጅቶለት የ5 አመት የጊዜ ሰሌዳ ተቀምጦለት ምርጫ እንዲካሄድ የሚደረገው። ይህም ከፍተኛ የፖለቲካ ቁርጠኝነትን የሚጠይቅ ቁልፍ ተግባር ነው። ኢትዮጵያ 5 አመቷን ጠብቃ ለታደርግ የነበረው 6ተኛው ሀገራዊ ምርጫ በብዙ ተግዳሮቶች ሊከበብ ችሏል። የህግና ቢዝነስ አድሚኒስትሬሽን ባለሙያው ዶክተር ተሰማ ጋዲሳ ምርጫው የኮቪድ-19 ተጽዕኖ አልፎ አልፎ የሚታዩ የጸጥታ ችግሮች ያልተረጋጋ የፖለቲካ ሽኩቻና መሰል ተግባራት ለቅድመ ምርጫው ፈተና ነበር ይላሉ። ለምርጫ የሚቀርቡ የፖለቲካ ፓርቲዎች ተገቢውን ምዝገባ ያደረጉበት ገዢውም ሆነ ተቃዋሚ ፓርቲዎች የብሔራዊ ምርጫ ቦርዱም እንደ ተቋም አስፈላጊውን ሁሉ ነገር አድርጎ ሂደቱ ሰላማዊ፣ ዲሞክራሲያዊና ፍትሃዊ እንዲሆን የተቻለውን ሁሉ ጥረት በማድረግ ፕሮሰሱን ስሙዝ ለማድረግ የሞከረበት ሁኔታ ነው የማስታውሰው ማለት ነው። የምርጫው ቀን ተቆርጦ በነበረው ሂደት የፖለቲካ ፓርቲዎች ለምዝገባ የነበረው ዝግጁነት፣ የመራጮች የምዝገባ ካርድ ፈጥኖ አለመውሰድም ምርጫው ላይ ሌላ ስዕል እየፈጠረ መጥቶ ነበር። የህግ ባለሙያው ቴዎድሮስ ጌታቸው እንደሚሉት እነዚህን ችግሮች ታሳቢ ያደረገ የጎን ለጎን ስራ መሰራቱ ሂደቱ ወደ ተሻለ አካሄድ እየተቀየረ ሊመጣ ችሏል። እንግዲህ ይህ ስራ በመንግስት የሚሰራ አለ፣ በፖለቲካ ፓርቲዎች፣ በሚዲያዎች ተጽዕኖ ሊፈጥሩ በሚችሉ ግለሰቦች፣ የተለያዩ አካላት ሰው መብቱን እንዲጠቀም ላለው የዲሞክራሲያዊ ፕሮሰስ ተገቢውን አስተዋጽኦ እንዲያደርግ ሚናው እንዲወጣ ብዙ ስራዎች ይፈልጉ ነበርና ከምርጫ ቦርድ ጀምሮ ከዛ በተሰሩ ስራዎች 2-3 ጊዜም እንደምናስታውሰው ተራዝሞ ከፍ ያለ ትግስት ተደርጎ መጨረሻ ላይ አሁን የደረስንበት ደርሰናል። በምርጫው ሂደት የሚያጋጥሙ ችግሮችን ለመፍታት በተደረገው ጥረት ተጨባጭ ውጤቶች እየታዩ ቢመጡም ከውስጥ ምርጫው እንዲራዘም፣ ከውጪ ምርጫው እንዲስተጓጎል የሚደረጉ ሌላ ጫናዎች መስተዋላቸውን ምሁራኑ አንስተዋል። ይህም አንድም የራስን ፍላጎት ለማስፈጸምና ጥቅምን ለማስጠበቅ የተደረገ ሲሆን፣ በሌላ በኩል የኢትዮጵያን መነሳት ለማኮሰስ የተደረገ ጥረት ነው ብለውታል። ካለን አቀማመጥ ከጂኦፖለቲክሱ ከሪጅኑ ቮላታይል የሆነ ባህሪ በጣም ተለዋዋጭ የነበሩ ኢንትረስቶች፣ ፍላጎቶች ነበሩ እና ከዚህ አንጻር እንግዲህ ፍላጎቶቻቸውን ለማስፈጸምና መንግስትን ጫና ውስጥ ለመክተት ጫና ውስጥ በከተትን ቁጥር ፍላጎታችን በቀላሉ እናስፈጽማለን የሚል አረዳድ ነው የነበረው። በግልጽ ይታይ የነበረውም እሱ ነው እና ከዛ አንጻር የሚነሱ ተደጋግሞ የሚነሱ ነገሮች ነው የነበሩት። ስጋት ላይ እንድጥል ማድረግ ብቻ ሳይሆን እርባና የለውም የሚል ድምዳሜ ወደ ማሰጠት፣ ትርጉም የለውም የሚል ወደ ማሰጠት ጫናዎች የተገቡበት ሁኔታዎች እንደነበሩ እናስታውሳለን ማለት ነው። ስለዚህ ዞሮ ዞሮ እንደ አጠቃላይ የውጭው ጫና የውስጥ ችግሮቻችን በአግባቡ ይዘን አንድ ያለማድረግ ነጸብራቆች ነው ይታዩኛል። የውጭ ጣልቃ ገብነት በሚመስል መልኩ ኢትዮጵያ ምርጫውን ባስቀመጠችው የጊዜ ሰሌዳ እንዳታካሄድ ለምን ተፈለገ? ጫናውስ በምርጫው እንዲሆን የተፈለገው ለምንድን ነው? የህግና የቢዝነስ አድሚኒስትሬሽን ባለሙያው ዶክተር ተሰማ ጋዲሳ ምርጫ የሀገረ መንግስቱ አቅም አንዱ ማሳያ ስለሆነ ነው ይላሉ። ከምርጫ ውጭ የሚደረግ የመንግስትን ስልጣንን የመያዝ አዝማሚያ ዘመናዊ ፖለቲካ አይደለም። ስለዚህ መንግስት የሚመሰረትበት ስርዓተ መንግስቱ የሚቆምበት በምርጫ መሆኑን ስለሚረዱ እና ሁሉም ይሄንን ስለሚገነዘብ ሰላማዊ መንገድ እሱም ስለሆነ አስተሳሰብ የሚመጡ ጫናዎች በምርጫ ላይ ነው የሚያተኩሩት። ስለዚህ ይህንን ምርጫ ከማካሄድ በፊት የሚቀድሙ ነገሮች አሉ የሚሉ ነገሮች የሚመጡት የዲሞክራሲ አንዱ መገለጫው መንገድ ምርጫ በመሆኑ ምክንያት ነው ብዬ ነው የሚገምተው። የጫናዎቹ ድምር ምርጫው በተወሰነም ቢሆን በስጋት እንዲታጀብ አድርጎታል። ይህ ደግሞ የራሱ የሆነ ተጽዕኖ ቢኖረውም የመጨረሻ ውጤት ግን ከዛ በተቃራኒ ሆኖ አልፏል። ህዝቡ በዝምታ ውስጥ የአገሩን ሉዓላዊነት በድምፅ መስጫው ቀን በተግባር ያሳየ ሲሆን፣ ጣልቃ ለመግባት ያሰፈሰፉትንም ተስፋ የሚያስቆርጥ ምላሽ ሰጥቷል። ምርጫ ከመድረሱ በፊት የነበሩ ሁኔታዎች ምን ይመጣል የሚለው የህዝቡም ስጋት ነበረ ማለት ነው። ስለዚህ ማንም ሰው እርግጠኛ አልነበረም። ምርጫውንና ከምርጫው ተከትሎ ሊመጣ በሚችለው ጉዳይ ላይ እርግጠኛ የነበረ ሰው ብዙም የለም። ስለዚህ የራሱ ተጽዕኖ ቢኖረውም ህዝቡ ዝምታን በመምረጥ
ዝምታን በመምረጥ የራሱን ስራ የሰራበት ሁኔታ ነው የምታየው ማለት ነው። ዝምታን በመምረጥ የሰጠው የመጨረሻ ውሳኔ የተቃራኒውን እንትን አምጥቷል ማለት ነው። ያልታሰበውንና ያልተገመተውን ነገር ነው ያደረገው። አሁን የነበሩትን አሉታዊ የሆኑ የውጭ ጫናዎች በውስጥም የነበሩ ህዝብን ያስከፉ ነገሮችን ጭምር ተቋቁሞ ነው በዚህ ረገድ ምቹ ሁኔታ ኖሮ ሁሉም ነገር ተሟልቶ አልነበረም ምርጫው የተደረገውና በነዚሁ ለፈተናዎች ውስጥ አልፎ የተደረገ ነውና እንደ ትልቅ ስኬት የሚታይ ነው። የሚያስተላልፈው መልእክት በጣም ግልጽ ነው። በሀገሪቱ ሉዓላዊነት ላይ፣ በሀገሪቱ አንድነት ላይ፣ በሀገራችን ቀጣይነት ላይ ለድርድር የማይቀርቡ ነገሮች መኖራቸውን ግልጽ መልእክት ያስተላልፈ ይመስለኛል። ለዚህ ውጤት ህዝቡ ትልቁን ድርሻ ቢወስድም ከምርጫ ቦርድ እስከ ተወዳዳሪ የፖለቲካ ፓርቲዎች፣ ከሲቪል ተቋማት እስከ ፍትህ ተቋማት ያደረጉት ጥረት የሚያስመሰግንና የሚበረታታ መሆኑን ምሁራኑ ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ አንስተዋል።